እንኳን ወደ ኢቲቴክ ተመልሳችሁ መጣችሁ። በዚህኛው ቪዲዮ ደግሞ ባለፈው ባልነው መሰረት ቤዚክ የሆነች ካልኩሌተር በሲ++ እንዴት እንደሚሰራ አብረን እናያለን። መጀመሪያ የምናደርገው ነገር ቢኖር ሶስት ቫሪያብሎችን ዲክሌር እናደርጋለን። የሚደመሩትን ቁጥሮች የሚይዝ ማለትም ያው ሁለት ቁጥር ነው መቼ የሚደመረው አንድ ቁጥር ብቻውን አይደመርም። እነሱንና ከዛ የነሱን ውጤት ደግሞ ሴቭ የሚያደርግ ሶስት ቫሪያብሎችን ዲክሌር እናደርጋለን ማለት ነው። ስለዚህ መጀመሪያ በኢንቲጀር ብናደርጋቸው ሶስቱንም int num1 ኮማ num2 ካስታወሳችሁ በአንድ መስመር ላይ ብዙ ቫሪያብል ዲክሌር እንዴት እንደሚደረግ አይተናል። ካላያችሁት ወደ ኋላ ተመልሳችሁ እነሱን ቪዲዮዎች ተመልከቷቸው። ከዛ ደግሞ ሪዛልት ከዛ ሰማይኮልን አድርገን ጨረስን ማለት ነው። አሁን ደግሞ ምንድነው የምናደርገው? ዩዘሩ ቁጥር እንዲያስገባ መጠየቅ አለብን። አለበለዚያ በምን ያውቃል የቱ ጋር ቁጥር እንደሚገባ? ስለዚህ አሁን ደግሞ ዩዘሩ ቁጥር እንዲያስገባ እንጠይቀዋለን ማለት ነው። እሱንም ዲስፕሌይ ለማድረግ ሲአውት አይተናል። ስለ ሲአውት ከዛ ሁለት ኢንሰርሽን ኦፕሬተሮች ከዛ ኮቴሽን ውስጥ ኢንተር the first number እንለዋለን። ከዛ በሰማይኮለን ያልቃል ማለት ነው። አሁን ደግሞ ከዛ ዩዘሩ ቁጥር ሲጽፍ መቀበል አለብን አይደለ? እሱን ቫሪያብል ተቀብለን ቫሪያብል እኛ ዲክሌር ያደረግነው ቫሪያብል ላይ ሴቭ ማድረግ አለብን። ስለዚህ እሱን ለማድረግ ደግሞ ሲኢ ከዛ እዚህ ጋር ደግሞ ኤክስትራክሽን ኦፕሬተር ነው የምንጠቀመው። የላይኛው እዚህ ጋር ልብ በሉ፣ ይሄኛው ስትሪም ኢንሰርሽን ኦፕሬተር ነው፣ ይሄኛው ደግሞ ስትሪም ኤክስትራክሽን ኦፕሬተር ነው። ስለዚህ ከዛ እዚህኛው ጋር ደግሞ አሁን የቫሪያብሉን ስም እንጥፋለን ማለት ነው። ስለዚህ num1 የመጀመሪያውን ማለት ነው። ከዛ እዚህ ጋር ደግሞ ሁለተኛውን ቁጥር እንዲያስገባም እንጠይቀዋለን። እዚህ ጋር ምን እናደርጋለን? cout ለምን ኮፒ እናደርገው? ከዛ እዚህ ጋር የምንቀይረው ማለት num2 እዚህኛውም ጋር ደግሞ ፈርስት ሳይሆን ሰከንድ ነው የሚሆነው። ስለዚህ ሰከንድ እንደዚህ እናደርጋለን ማለት ነው። አሁን ጨረስን ማለት ነው። ሁለት ቁጥሮችን ከዩዘሩ ተቀብለን ሴቭ አድርገናል የኛ ቫሪያብል ላይ። አሁን የሚቀረን እኛ የምንፈልገውን አሪዝሜቲክ ኦፕሬሽን ፐርፎርም ማድረግ ነው ማለት ነው። አሁን ስለዚህ ለምሳሌ አዲሽን ቢሆን ምን ተጠቀመው እዚህ ጋር ውጤቱን እንጽፋለን። ውጤቱን ሴቭ የምናደርግበትን ቫሪያብል ማለት ነው። ሪዛልት እኩል ይሆናል num1 ፕላስ num2 ከዛ በሰማይኮለን እንዘጋዋለን ማለት ነው። አሁን እዚህ ጋር አዲሽንን ፐርፎርም አድርገን ጨረስን። አሁን ደግሞ የሚቀረን ውጤቱን ለዩዘሩ ዲስፕሌይ ማድረግ ነው። ስንት እንደሚመጣ ዩዘሩ ማወቅ ስላለበት ማለት ነው። እሷን ለማድረግ ደግሞ በጣም ብዙ ጊዜ አውርተናል ስለ ዲስፕሌይ ስለማድረግ። እዚህም ጋር ሁለት ከዚህ በፊት ራሱ እዚህ ፕሮግራም ላይ ሁለት ስቴትመንቶች አሉ ዲስፕሌይ የሚያደርጉ። እነሱን መልሰን ነው የምንጠቀመው ማለት ነው። cout እንልና ከዛ ኢንሰርሽን ኦፕሬተር እናደርግና ውጤቱ የተቀመጠበትን ቫሪያብል ማለት ነው እንጽፋለን። ሪዛልት ከዛ በሰማይኮለን አለቀ ማለት ነው። ስለዚህ አሁን እንደምታዩት በጣም ትንሽዬ ፕሮግራም ነች። ምንም አዛ ምናምን ኮተት ምናምን የበዛባት አይደለችም። ስለዚህ እቺኛዋን ረን አድርገን ብናያት አሁን ከኛ ሁለት ኢንፑት ተቀበለልና ሁለት ቁጥሮችን ከዛ ደምሮ ለኛ ዲስፕሌይ ያደርግልናል መልሶ ማለት ነው። ስለዚህ ረን ኤንድ ቢልድ ብንለው አያችሁት? ቁጥር ጠየቀ 3ን ከዛ ኢንተር 5ን ኢንተር እንደምታዩት አያችሁ 8 ብሎ ዲስፕሌይ ያደረገልን። ስለዚህ በጣም ሲምፕል በሆነ መንገድ ሲምፕል ካልኩሌተር ሰርተናል ማለት ነው። ወደፊት ደግሞ ይሄን ካልኩሌተር በደንብ እያሻሻልነው እንሄዳለን። ጥያቄ ካላችሁ መጠየቅ ትችላላችሁ። እንደዚሁም
የምትፈልጉት ግራ የገባችሁ ነገር ካለ ማናገር ትችላላችሁ። ኢሜይል እንደዚሁም በኢሜይል ማግኘት ትችላላችሁ። ኮሜንት ላይ ማድረግ ትችላላችሁ። እንደዚሁም ደግሞ ከፈለጋችሁ ቴሌግራም ግሩፕ አለ፣ እዛም ላይ ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። ስለዚህ በሚቀጥለው ቪዲዮ ደግሞ ኢፍ ስቴትመንቶች ማለትም ኮንዲሽናል ስቴትመንቶችን እንጀምራለን። ስለዚህ በሚቀጥለው እስከምንገናኝ ደህና ሁኑ።